የምታደምጡት ታዲያ ሳዲስ ነው። የዚህ ሳምንት መነጋገሪያ ተለቀቀ የተባለ አንድ ቪዲዮ አለ። ሰንሰለት ላይ የምትተውነውን ቲጂን ይመለከታል። ምንድነው የተፈጠረው? ግራም ያጋባ የተለያዩ ነገሮችን እየሰማን ነው። ከባለቤቷ አንደበት ግን እውነታውን ልናገኝ እንችላለን። ለዛም ነው ቲጂ ጋር ደውል አድርጌ ያለው። እንደምነሽ ቲጂ? እንደምነሽ? ሰላም ነው? ሰላም ነኝ። ዛበር መስከን አለን። መቼም ያው መነጋገሪያ ነበርሽ። ብዙ ሰዎች ሼር ያደረጉት ቪዲዮ አለ። ስለዚህ ቪዲዮ ማወቅ ፈለኩና አድማጮቼም ጠየቁኝ። ምንድነው የተፈጠረው? ለታብራሪው ትቻለሽ? ስለ ቪዲዮ ነገርኝ እስኪ። የዛለት ምሽት መጀመሪያ የት ነበራችሁ? እንዴት የተባለው ግለሰብ ቤት ውስጥ ገባሽ? በአጠቃላይ ያለውን ነገር እስኪ ካንቻ እንደበት ልስማው። እጂ ነሽሽሽ ያው እንዳየው ብዙ በጣም ብዙ ቪዲዮ ተሰርቷል። በጣም ብዙ ነገርም ታብሏልና ማንም ሰው እናታውን አቀም ከኔና ከልጅና ከልጅቷ በስተቀር እና የተፈጠረው ነገር ሰው እንዳለው እንዳወራው ከእውነት የራቀ ነገር ነው። የተፈጠረው ነገር ቢሆን እኔ እንደማንኛውም ሰው ያው አትላንታ ሄጄ እንደንግዳ ተጋብዤ ነው ቤቱን ሄድኩት። ቤቱን ስንሄድ ነክቶ ነበር ጠዋት። የዛን ቀን ማታ አርብ ዕለት ማታ ላይ ያው እንደምታየው አትላንታ በጣም ክራውድድ ነበር። ለፋስት ፉድ ነበር ሄድኩት እና እኔ ብቻ አልነበርኩኝም። የሱም ጓደኞች ነበሩ። ከዚህም ከሌላ ሴት የመጣ ነበረ። በዛ ወይ ብሩክ ማለት በጣም ቤስት ፍሬንድ ነው፣ ጓደኛዬ ነው። በጣም ከአመት በላይ አውቀዋለሁ። እና የዛን ጊዜ ያው አትላንታ ስንሄድ ላይ ጓደኞች አሉ እንዳልኩት፣ ከዚህም አለ እንዲሁም ደግሞ የኔን ጓደኛ አለች ከዴንቨር የመጣች ቤት ፍሬንድ ላይ ስድስት ነበርን በአጠቃላይ ማለት ነው። እና ያው ማታ ላይ አምሽተን ምናምን አንድ ላይ ነበራችሁ? ነጋ ሁላችንም አንድ ላይ ነበርን፣ ሁላችንም ማለት ነው። እሺ። እና ነጋ ሲነጋ ጊዜ በአጠቃላይ ሁላችንም ስልክ ጠፍቶ ነበረ፣ ባትሪያችን ሞቶ ነበረ። አገሩ ያው እንደምታውቀው ለቫኬሽን የሚሄድ ነው፣ አናውቀውም መንገዱን የት መሄድ እንዳለብን። ግራ ስለገባ ያው ብሩክ ጓደኛችን ነው ለሁላችን ነው በቃ ሴተኛ ጋር ትንሽ ደቂቃ ሳለፍና እኔ አደርሳችኋለሁ ቤት ብሎን ሁላችንም ስድስታችንም ነው ሄድ ነው እዛ ቤት ማለት ነው። ጓደኛዬም አለች ለምስክር። እና እሱ ቤት በኋላ እንደው ምግብ ምናምን ይዘን ነበር ሄድ ነው። ምግብ በልተን ከዛ ጋር ሁላችንም እሩም ሰጥቶን ለእኔም ለጓደኛዬም እንዲሁ ለሱም ጓደኞች እሩም ሰጥቶን እኛን ለተኛን በሰላሳ ደቂቃ ውስጥ ማለቃፊዎች ይነቃለች እና እታችን የኔ ቦታ ነበረ እና ስናይታ ምን ቀጥታ እንደሆነ አላውቅም። ቀጥታ ያው ብሩክ ጋር ሄዳ የብሩክ ክፍል ሄዳ ቴክስት ታደርግ ያው ማንም የለም። ከዛ ሁሉንም ክፍል መፈለግ ጀመረች። ፋይናሊ እኔና ጓደኛ ያለንበት ክፍል ስትመጣ እኛ ያለን ሴቶች ተኝተናል። በጣም ጮኸችብን። እኔ ደንግጬ የማውቀው ታሪክ የለም። በጣም ደንግጬ ወደ ብሩክ ክፍል እየሮጥኩ ገብቼ ላይክ ብሩክ ያለውን ነገር አስረዳት እንድመዋስ ሆኖ ነን ያልገባኝ ማለት በጣም ደንግጬ ነበር። በጣም ድንጋጤት ነበርኩ። በተኛሁበት ሰው መቶ እንደዛ ሲጮህብ ያስደነግጣል። እና ደንግጬ ለብሩክ ላይክ ፕሊስ ቴል ሄር ዋት ጎይንግ ኦን አም ዮር ፍሬንድ ንገራት ሌላ ነገር እንደሌለን እያልኩኝ ጭንቅላት ንጄ ነበር። በጣም አወዝን ሻክ እና እሱን እያልኩትን እያለ ልጅቷ በረዘታ ከባቢሮ ማነሳ ልክ እንደሆነ አድርጋ አስታስቀምጠ ሁሉ ይታያል ቪዲዮ ላይ። እንደዛ አድርጋ ሪከርድ አድርጋ ያኑላ ነገር አረገች። በሰዓቱ ለምን ይህን አላልሽን ለምን ይህን አላረግሽን ብትለኝ ሰትሻ በጣም ደንግጬ ነበረ። እንዲህ በመሆኑ በጣም አስደንጋጭ ጊዜ ነበር ለእኔ። እንደዚህ ነገር አጋጥሞኝ ደርሶብኝ አያውቅም እንደዚህ ነገር እና ደንግጬ ስለነበር ምንም ማለትም አልቻልኩኝም። እና በጣም አስደንጋጭ ጊዜ ነበር ለእኔ እና ይሄ ነው ሀፕን ያደረገው። ሌላ ምንም ነገር የለም። እስኪ ምናልባት የብዙዎች ጥያቄ የሆነው በሰዓቱ አንቺም መሆንሽ እሱ የሆነውን ነገር ለማስረዳት ቪዲዮ እየተቀረጻችሁ ስለሆነ አልሞከራችሁም እና እሱም ምን አረኩ ታዲያ ከማለት ውጭ አያብራራም። አንቺም ፊትሽን ሸፈነሽ ነው ቁጭ አልሽው። አዎ ልክ ነው። በሰዓቱ እኔ ደንገርኩ። ደንግጬ ስሩም ገብቼ ንገራት ያለውን ነገር ብሩክ ምንም ነገር እንደሌለ ንገራት፣ ጓደኛ ክንደንኩ ንገራት ብለው ገብቼ እያልኩትም እያለ በር ዘግታ ስልኳን ጥኝት ሰማሁ። ሪከርድ ስታደርግ እና ፊቴን ሸፈን ትብቀኝ ልኛ ማረጭ በሰዓቱ የመጣልኝ ሀሳብ ፊቴን መሸፈን ብቻ ነበረ። ሌላ ነገር ምን ማለት እንዳለብኝ ደንግጬም ነበር ስለነበረ ምንም ማለት አልቻልኩኝ። ፊቴን ሸፍኝ ቁጭ አልኩኝ። በቃ በሰዓቱ ምንም ሀሳብ ሊመጣልኝ አልቻለም፣ ምን ላድርግ የሚለውን ነገር ማለት ነው። ድንጋጤ ላይ ነበርኩ። እጄ እግር እየተንቀጠቀጠ ነበረ።
ምንድነው ግን አንደነገርኩ ትንሽ ደክመት ሊሆን ይችላል እንደሆነ አላቀም በጣም ድንቀቀኝ ነበር እንድንላቻለን በሰዓት እና እዛ ነው ምንም እኔ በራሴ በበኩል ምንም ያላችሁት ምክንያት ለዛ ነው በጣም ድንቀቀኝ ነበርኩ በድንቀቀኝ ሰዓት ምን ማለት እንዳለብኝ አላወቅኩም ግን ይሁንና ነገር የዛኑ ቀን ፈተናዋል ከልጅቷ ጋር ማለት ነው ሚስአንደርስታንዲንግ ነው ቅርታ ተባብለን በይቅርታ ፈተናው ነበረ እዛን እንከታች አንደርስታንዲንግ ነው ሲናስ ጓደኛ እንደሆነን ቅርታ ተባብለን ሰው ይቅርታ ብላ ፈተናው ነበር ይሁንና እዛ ማለት ነው ካለፈ በኋላ ነው ይህ ቪዲዮ ማን እንዳወጣው ልጅቷ ማላወጣችሁም ልጅቷ ሪከርድ ያለችው ምን ልጅቷ አይደለችም ያወጣችሁ ያወጣው ሌላ ሰው ነው ምክንያቱም እኛ በይቅርታ ፈተናዋል ሺ አንደርስታንድ ኤቭሪቲንግ እሱ ጓደኛ እንደሆነ ታውቃለች ለዚህ ነው ነገር ፈተናው ነበረ ካለፈ በኋላ ነው ይሁንና ነገር የተፈጠረ እና ይሄ ሁላ ነገር የተፈጠረ በሚስ አንደርስታንዲንግ ነው ሰው ግን ስላልገባው ምንም የሚያቀፋሪ ስለሌለ ብዙ ነገር ብሏል እስኪ ወደ እነ ብሩክ እንመለስና የሁለቱ ግንኙነት ትዳር የመሰረቱ የተጋቡ ሰዎች ናቸው ወደ እኔ ስለነሱ ላይ ዲቴል አላውቅም ብሩክ ጓደኛዬ ቢሆነ ጓደኛ እንዳለው ነግሮኛል ጓደኛ እንዳለው አውቃለሁኝ ብሩክ ስለሚመለከት ያውቃል እኔም እንደዛ አድርጌያለሁኝ እንደማገባ ያውቃል ጓደኝነታችን ደስ ጓደኝነት ነው እንጂ በጣም ይሄ ፐርሰናል ላይፋችንን የሚያክል ከምታወቅ አይደለም እና ጓደኛ እንዳለው አውቃለሁ ይህን ነግሮኛል ከፍሬንድ እንዳለው አውቃለሁኝ እንደ ነገርሽኝ ከሆነ አሁን ብዙ ነበራችሁና እነሱ የመስከረነት ቃል መስጠት ይችላሉ በሰዓቱስ ይሄ ነገር ሲፈጠር ጣልቃ ለመግባት ጥረት አላረጉም ጓደኛ አብራኛ ተገቢተኛችሁ ልጅ ሙሉ ምስከረነት ሊፈጠር ይችላል የሱን ጓደኛ ይቻሉ አንድ ለስድስት ወን ተሰብስበን እንደገባ እነሱ ይናገራሉ ይመስከራሉ ከእውነት ያራቀ ነገር ነው ነገር እንደምትቀዱ እንደምትቀዳችሁ ያቆ ነበር እዛው አብራዎቹ ስለነበሩ አንድ ቤት ውስጥ ወይስ ከወጣችሁ በኋላ ነው ያወቁት እነሱ ሁሉንም ነገር ያወቁት ጓደኛዬ በርግጥ ታቃለች ስትመጣ ስትረብሽን ታቃለች ሌሎቹ ጥሩ ምስክኝት የነበሩት ልጆች ተፋከፋቸው ካርጋ ወንድ መሆናቸው ሲታል ዘርታ ሄዳለች እኛ ጋር ስትመጣ ግን ሴቶች መሆናችን አይታ በጣም የጮኸችብን እና እኔ ደንግጬ ወደ ሱሩም ጓደኛዬን አረጋግቻት ምክንያቱም እኔም ብላንም ጓደኛዬ የሚመጣችው አንተረጋግኝ አውተቸሮ ከስብያ ጋልየ ብሩጋ ደፋሁን ከዛ በኋላ ምንም ባሩ ዘፍታ ነው ሪከርድ ማድረግ ጀመረችው ብቻውን ብሩክ ተኝቶ ነበር ማለት ነው ብሩክ ብቻውን ነበር የተኛው መጀመሪያም ከፍታት እየተደረገች ነበር ነው ብሩክ ብቻውን የተኛው ለምንድነው ለማስረዳት ጥረት ያላረገው ማለት በቃ ምን አረኩኝ ብሎ ነው ዝም የሚለውና ጥረት አላረገም ለማስረዳት ያየውነበት ምክንያት ምንድነው አልገባኝም ያኔ ከሻክ ለስመናገር አችልም ለምን አላስረዳህም የሚለው ነገር በዛ ሰዓት እኔ ስለራሴ ነበር ስለራሴ ድንጋጤ ነበር ሳይታሰብ እሱ ተኝቶ ነበር ማለት ነው እሱ ነበር ንጋራት ይልኩት ነበር አሁን ንጋራት ብሩክ ንጋራት ያለው ነገር ያልኩት ነበር አው ከገባን ገና በ30 ደቂቃ ውስጥ ይሄን ነገር ሀፕን ያደረገው ስለዚህ ከተኛበት ነው እሱ የተቀሰቀሰው ነው ምትይ ነው እንደሆነ አላውቅም ደንግጦም ይሆናል እና ድንጋጤ ለስተን አንዳንዴ ዝም ስላለ ላይ በዛ ላይ እንቅልፋችንን ገና መግባታችን ነው በተለይ ገብተን ገና ጋደም ከማለታችን ነው በ30 ደቂቃ ውስጥ የመጣችው ልጅቷ 8 AM ነበረ ጠዋት 8 AM ላይ ስለዚህ አሁን እያልሽኝ ያለው እሱም በእንቅልፍ ልብ ስለሆነ ማስረዳት አልቻለም ገና ነገሮችን እስኪያገናዝብ እኔም ደንግጬ ስለገባሁ ነው ጡት መያዣና ፓንቱን ከባኞ ቤት አውጥታ አስቀምጣ ነው ቪዲዮ ቀረጻውን የጀመረችው ነው እያልሽኝ ያለሽ አዎ ባዚል እኔ ልክቴን ትሸቴን ቀሚሴን እና አውልቄ ባዙሮ ማስቀምጬ ብሩክ የራሱን ልብስ ለሁላችንም ለእኔ ብቻም አይደለም ለሁላችንም ለጓደኛዬ ነው ሁላችንም ሰጥቶን ልብሴን እንዳስቀምጬ ነበር የተኛሁትን ማለት ነው እሷ አሁን ብላ እውነት እንዲመስል አድርጋ ልብሴን አምጣ አልጋው ላይ ቁጭ አድርጋ ከጎን አልጋውን ገልጣ የተተኛበት አስመስላ ሪከርድ አደረገች ይሄውና ሆን ብሎ የተደረገ ነገር ነው እንጂ እኔ እዛ አልጋ ላይ ስትገባኮ ታገኘኝ ነበር አይደል እንዲ አልጋው ላይ አሁን እንደገባች መቅረጽ ብትጀምር ኖሮ አጠገቡ እንደተኛሽ የመያዝ ድል ይኖርሻል ብዬ አሁን አሰብኩኝ። አዎ እንደገባችም ቦርሳ አይታችሁ ገባ እንደገባችም የባሏ ትልቅ ሚኒስተር ይታለ ማስተር ቤድሩም አለ እንደገባችም ሚኒስተር ይከፈታል እንደገባችም አላገኘችም አታም ነው ሌላ ቤድሩም ትተይ ያገኘችም እስኪ የብሩክ ሩም ፍላክስ ነበር የሰማነው እና ጓደኛዬ
ስለ ብሩካን ለጊያኝን በስፋይ ነበርኩ ሲቴ ኮምፕስ ደስ በተኛ ደስታይ ነው ቆሜ ብሩክን ጋራስ ዋክቶን በጣም ይደነቀጥ ስለቻኔ ዘበኝ ነገር ከተመኝ ስለማይ በጣም አክሊም ድንጋጤም እንደገና ፐርሰናሊቲ ስለሌለኝ ምን ሰውን ጠቅሞ ለማናገር ፐርሰናሊቲ የለኝም ማችልበት ተቀደም ትቄ ነው ግን ያስኩት ለምንድን ነው ይሄን እርቁ ሲወርድ አልተነጋገራችሁም? ይሄን ያረጋችሁበትን ታቂያለሽ? ለምንድን ፓንቴና ጡት ማያጀና መተሽ እዛጋ ታስቀምጫለሽ? እንዴ አይነት ወንጀል ለምትሰሪያለሽ ብለሽ አልጠየቅሻትም? በሳቱ እኔ ማለት እኔ ቀጥታ መጣሁም ወደዚህ በጣም ደንግጬ ነበርና ቀጥታ ወደ ቤት ተመለስኩና በስልክ ነበር ያወራነው። እሷ በጣም ተናዳ ነበር በቃ ሌላ ነገር ያለበት። እና ለምን ይሄን ነገር እንዳደረገች አላውቅም የራሷ ነገር ይኖራት ይችላል ይሆናል። ግን ታፍ ምንድነው እኔ ራሴን ክሌ ማድረግ ነበር መሰለከው በዛ ሰዓት በቃ እኔ ምንም እንዳልሆነ ምንም ከብሩክ ጋር እንደሌለኝ ምንም ነገር አይታለች ግን ምንም ነገር ኖሮኝ አይደለም እዛ ቤት የመጣሁት አቃለው ጓደኛም እንዳለው እና ሆን ብለንም አይደለም እዛ ቤት የመጣነው ስለነጣ እንደነገርኩ ምን ይደረስ ላጣን ስልካችን ስለማመጣ እንደዚህና ፈልስልን ነው ጠዋት እኮ ነው መጣነው እኮ ጠዋት ነው ለሊቱን ምንሽት ላይ ማለት ጠዋት ነው እዚህ ላይ ነው እዛ ቤት እንደው የተባለው ማለት ነው እና በሰዓቱ ሊለፈው ነበር ፈሱ ወንና ምንም ነገር የለም እና ጥሩ ጓደኛ ማለት ነው እንዳየሽው ነው እዚህ አስደስቷታል ነው እሷም ለምን ብሮ እንዳደረገችው ነው አላቃት ምንም ልጅቷን ስለዚህ ይችላል አላወራሁት ግን በቃ ሊቀሳ ሰባባልን ሽማግሌን ነበር ጓደኛቸው ኮንፈረንስ ኮል አድርገን እናወራነው ሊቀሳ ሰባባልን እንደዛ ነበር ነው ሌላ ዲቴል አላወራነው ይሄ ቪዲዮ መውጣቱ በህይወቴ ውስጥ ምን አመጣት ያለሽ? ይሄ ቪዲዮ ከወጣ በኋላ ምን አይነት ነገሮችን አስተናግድሽ ትይ? በእርግጥ በጣም ማለት በጣም ያላሰብኩት ነገር ነው። በጣም አስደንጋጭ ነገር ነው። ግን እግዚአብሔርና እኔ ነኝ እውነቱን የምናውቀው። እና እንደውም በጣም የበለጠ ጠንካራ ሰው ነኝ ደግሞ እንደቀነከር ነው ደግሞ። እና ሰው ሳያውቅ በጣም ብዙ ነገር ይላል ያለማወቅ ማለት ይሄ ሲሰስ ነው በጣም ባደርግም እንኳን እንት ወንድሞቼ እኔን መምከር መገዛት ሲገባቸው እንደዚህ ማድረግ ለይ ሌላ ነገር ታሪክ ፈጥሮ ማውራት በጣም ነውር ነው። የሰው ልጅ ባለማወቅ ህይወት ላይ ብዙ ነገር ያደርጋል። አውቀንም ማንም ሰው ስህተት ያጠፋል። ግን ያለ ስህተቱ ደግሞ ሰው ሲኮነ ጥሩ አለም እንደዛ ተመውራት ብዙ ነገር ይባላል ማለት እንደኔ ጠንካራ ያልሆኑ ሰዎች ሊኖሩ ይችላሉ። እኔ በተፈጥሮ ጠንካራ ልጅ ነኝ። የበለጠም ያጠነከሩ እንደም ጠንካራ ይፈታውኛል። ለማቀኝ ደግሞ የበለጠ ሊጠነከርኩት ነው። የበለጠ ጠንካራ አድርገውኛል ህይወቴ ውስጥ ይሄንን ያመጣው። ምናልባት ቀለበት ማሰረሽን በቅርቡ ሰምቼ ነበር። ይሄ ቪዲዮ መውጣቱ በግሌዎች ላይ የሚያመጣብሽ ችግር አለ? ከፍቅረኛሽ ጋር ያለውን ነገር በሰላም ፈተሽዋል ቲጂ? ቀለበት አድርጌያለሁ እንዳላለኝ ማገባለሁ እና ይሄ ነገር አፋንታ ከመሄድ ፋስት ጀምሮ ይሄ ነገር ሀፍን ይቻላል ያጥያውቃለሁ እንዴ? ያውቃለሁ ምን እንደያቃም እንግዲያውለሁ ምን ታሪኩን ያውቃል ማለት ማለት ይሄ እውነታው ነው የነገርኩት። እስኪ ሄደን ጀምሮ ያለውን ነገር ያቃል ይሄድኩኝ ነው እዛ ነው ሁሉን ነገር የነቀፈኝ ነበር አለ ስልክ ከሚጣፈጣው ሰባ ከማን ጋር እንደነበርኩኝ ያቃዋል ጓደኛዬ ነው ብሩክ ይባል ጓደኛዬ ከነሱ ጋር ነኝ የሚለውን ነገር ነግረዋለሁ። እና ስለሚያውቅ ምንም አዲስ ነገር አልተፈጠረበትም። እና ሶስቴ በቃ ምናምን ተባብለኛለት ነው አንዳንድ ያጋጠማል ተባብለኛለት ነው እሱን በጣም ጠንካራ ሰው ነው እኔን የማጠንክረው ይሰሴ አይዞሽ አንቺ አስደንግጪ ተባብለን ነው ነገሩ የሚፈታ ነው ከሱ ጋር በርግጥ የተሰብ ሰማ ምናምን ሌላ ነገር ሊመስላቸው ይችል ይሆናል እውነታውን ስለሚያውቁት ነው። የአንቺስ ቤተሰቦች እዚህ እንዳሉ አውቃለሁ እና ይሄ ቪዲዮ ምንም እንኳን ያው በቪፒኤን ቢገባም ፌስቡክ ላይ ብዙ መነጋገሪያ ሆኗል እና እነሱንስ የማረጋጋት ስራ መስራቱ አልከበደሽም? አዎ እንዳልኩ ቤተሰቦቼም ያው እህቴ ትደውልልኝ ነበር ኤቭሪዴይ እዛ ያለኝ ነግሬያታለሁኝ ከመጣሁም በኋላ ይሄ ነገር እንደተፈጠረ ነግሬያታለሁ ታውቃለች ማለት እኔ ምንም አልደበቀም ከእሷ ሁሉንም ነገር ስለምታውቅ አልደነገጠችም ይሄ ነገር ሲመጣ ኦሬዲ ታውቅ ነበር ነግሬያታለሁ ይሄ ነገር ሲፈጠር እኔም ደግሞ የተፈጠረው ቪዲዮም የተለቀቀው ከሳምንት በኋላ ነው ሳምንት በቃ ነገሩ ተረስቷል እሷም ተረጋግታለች ብለን ሁሉም ነገር ከረሳ ነው በኋላ ነው ይሄ ነገር ሀክን ያደረገው ስለዚህ ይሄን ነገር እህቴም ታውቃለች ፊያንሴም ያውቃል እነሱም ሁለቱም ስለሚደዋወሉ ይሄን ነገር ስለሚያውቁት ምንም ትላላሉ እንደንግጣዋል እንደዚህ ሲራባ ምን ሲል እውነታውን ስለሚያውቁ ብዙም አዲስ ነገር አልሆነባቸውም ያውቁት ታሪክ ነበር እና ለእሷም ለቤተሰቦቿ ዘልቻት አስረድታቸዋለች ለሁሉ እና ሰላም ናቸው እነሱ እንደውም አይዞሽ የሚሉኝ እኔን አይዞሽ አንቺ እንትን እንዳደነግጪ በብዙ ነገር ይላል እያሉ እንጂ ነው የሚያጽናኑኝ ያሉት እንጂ እነሱ በጣም ጠንክረው ነው ያሉት ያውቃሉ አይዞሽ
ምናልባት አሁን ስምሽ ከተጎዳና የማይሆኑ ነገሮች ውስጥ ከተገባ ይሄን ጉዳይ ወደ ክስ የመውሰድ ሐሳብ አለሽ ወይንስ እዚሁ ላይ እንዲቆም ነው ፍላጎትሽ? እኔ አባቱን ተክሻይኒ ኦናሰብ ቻንዲ ወጣኔ ነው መሰለኝ። ሌላ ነክ ምንም ያሰኩኝ አይደለም። በቃ ሰው እነክኒ ወቀኝ። በቃ እነታው ነው ይታወቅ። ይሄ ነው እነታው። ምንም የተፈጠረ ነገር ገለበት ሰዓት እንዴት በተፈጠረ እኔ እዛ ቤት እንዴት ልሄድ እንዴት እንደቻልኩኝ ትሬንም እንዳልሄድኩኝ ጓደኞቹ እንዳሉ የኔ ጓደኛ እንዳለች በቃ ይሄ ነገር ማንም ሰው አያውቅም። እነታው እኔ ጋር ነው እኔ ጋር ብቻ ነው ያለው። እና ጓደኞቼ የነበሩት ጓደኞቼ ናቸው ይሄን ነገር የሚያውቁት። እና ይሄ እነታው እንዲወጣ ብቻ ነው የምፈልገው አዲስ ፖይንት በቃ። እና ለዛሬ የምፈልገው ይሄ ነገር ክሊር ይደረግ። ሰው እነታው ይወቀልኝ። በቃ ሰው ትምህርት ነው ለሌላ ጊዜ። ያለ እነታ ያለ እነት ብዙ ነገር መባል የለበት። እና ይህን ብቻ ነው ለዛሬ የምፈልገው። ኔክስት ስቴፕ ምን እንደማደርግ ገና አላሰብኩኝም። በእርግጥ ስሜ ይቀስፋል በጣም ሞራሌ ተጎድቷል። ግን አይዶን ነው ቀጣይ ምን ማድረግ እንዳለብኝ አላውቅም። ሰብሽ እስቲ እንግዲህ ጉዳዩ በጣም አነጋጋሪ ስለነበረ ነው ትግስት የደወልኩልሽ። በዚህ ጉዳይ ላይ እንግዲህ መስቀሉ አብሮሽ ቢሰራው በካሜራ ባንም በትወናም እሱ ነው ሲባል ነበር። አሁን ደግሞ እሱ አለመሆኑን ማጣርቻለሁ። ሌላው ደግሞ ብዙ ታብያለሽ። አዎ ብዙ መላምቶች ነበሩ። ሌላው ምናልባት ጓደኞችሽስ ከዚህ ጋር በተገናኘ ራሳቸውን አውጥተው የነበረው ምሽት በመናገር የጠፋው ስምሽን ለማቃናት ጥረት እያደረጉ ነው? አዎ የጓደኞቼ ስለ ጓደኞቼ ጓደኞች ናቸው እንጂ ወንዶቹ የኔ አንድ ሴት ጓደኛዬ ነበረች። ቤስት ፍሬንዴ ናት። የልጅነት ጓደኛዬ ናት። እሷ ነበረች አብራኝ ነበረች። እሷ ሙሉ በሙሉ ይሄን ነገር በጣም ማለት በጣም አናገርኩ ነበር የሆነውን ነገር ስለምታውቅ ማለት ነው። ግን እስኪ በቃ ካልተናገርኩ ወጥቼ ነበረ እስኪ አስቸኩኝ። እኔ በማረገው ነገር እውነታውን በማወጣው ሰዓት አወጣለሁኝ። ከወጣ በኋላ እስኪ የምናደርገው ነገር እናደርጋለን። ግን እስኪ ቻዩ በቃ እንረጋጋ እና ሰው ያለውን የሚበል እኛ በራሳችን ሰዓት እውነታውን አወጣዋለሁኝ እያት ነው እንጂ በጣም ተናዳ በቃ በጣም ነበር የተናደደችው። እንዴት እንዲህ ይሆናል ባላደረግሽው ነገር ባልተፈጠረ ነገር እውነታውን እያወቅን ለምንድን ነው ዝም የምንለው ስለኝ ነበረ። እና እሷም ለመመስከር 100% መሰክራለች ያለውን ነገር አጠገቤ ነበረች። በሆል ናይት አጠገቤ ነበረች የሁላ ድርጊት እስኪፈጸም ድረስ ማለት ነው። ቲጂ ያንቺን ወገን ሰምተናል። በመቀጠል ደግሞ እንግዲህ አብሮ ከዚህ ቪዲዮ ጋር ስሙ የተነሳውን ብሩክን ደግሞ እናፈላልገውና የሱ ምላሽ እንሰማለን። በሂደት እንግዲህ አብሮሽ የነበሩትም ሰዎች የበለጠ እውነታውን እንዲናገሩ ድል ለማመቻቸት እንሞክራለን። የብሩክ ፍቅረኛ ወይም ደግሞ ባለቤት ቪዲዮውን የቀረጸችውንም ሴት ብናገኝ አንጠላም። ምክንያቱም እውነት ተደብቆ መቅረት የለበትም። እውነት ነፃ ያወጣል። ባልሰራሽው ስራ መወቀስ የለብሽም። የሰራሽው ስራ ካለ ደግሞ ፍለፊት ወጥቶ ይቅርታ ያስፈልግ ነበር። ስለዚህ እውነታው ይሄ ከሆነ እውነታውን ደግሞ ሰው ማወቅ አለበት። እስካሁን የተባሉ ብዙ መላምቶች አሉ። ምናልባት ወደ ሚዲያ መተሽ ባለመናገር ሊሆን ይችላል። ለማንኛውም እኛ ምንለው መጠንከር አለብሽ። የራስሽን እውነታ እንድትገልጪ ነው ድል ያመቻቸ ነው። አይዞሽ፣ እግዚአብሔር ከሁላችን ጋር ይሁን ብለናል ቲጂ። እሺ ተክሻ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይህን ሰተኝ ስላደረግክልኝ፣ እውነታው እንዲወጣው ስለተባበርክልኝ በጣም ነው የማመሰግነው። እግዚአብሔር